Selam dinlenici YouTube kanalı bitsabuç. Zarım detaylı merhaba. Beyler dişi video semalışallo. Bazarı video. Yabuzu çarçın tiyaki onun YouTube like video yayın. Kayıtıp sunuta ya video. Andaya ko mendi thmarırgın demci lasa ya çarlo malıfno. Böyle video hangi basaçın bavitken. Bazı kanalı diskon açu. Kanal için subscribe varırg. Mekala kala açu natırsu. Andiyo menem video like varırg. Mezem varacu natırsu. Bazı videolarım ne merakatıp teklenyan YouTube app'ın ogan, hiyna ahun masaya çu application malatno, YouTube app biyonum gan paid versiono malatım, bakfiyan misara master ki aytayim background lay saral malatno, application'un en kaftualler, mecerşalay, kethindem torbu thasaya çu allo malatno, mukneyatun Google Play lay matagiyutum, silazi kethindem torut mecerşalay negra çu allo, endem tort kaftutalla çu, kazam, maytiyem mesfelugutum video search arga çu kaftalla çu malatno, anilam sali yarasim video search argi lasaya çu. Endem tort yo video nagin çu allo kanalin kaza, egabanna yona video kaftallo malatno. እንደምታውት የሆነ ቪዲዮ ከፍቻለሁ ይሄንን ቪዲዮ ባክግራውንድ ላይ ይስራ ይስራ አሳያችኋለሁ ማለት ነው እናም ይሄንን ቪዲዮ እስከ መጨረሻው ከተመለከታችሁት የአፕሊኬሽኑን ዲስአድቫንቴጅ ያልኩትን አሳያችኋለሁ ማለት ነው እንደምታውት ቪዲዮን ከፍቼ በመሃል ወጥቻለሁ ግን ባክግራውንድ ላይ ሙዚቃውን እያጫወተልኝ ነው ማለት ነው እንደምታውት ከላይ ቪዲዮ አላቆመም እየቀጠለ ነው ማለት ነው እንደዚህ አርጋችሁ ዩቲዩብ ላይ ባክግራውንድ እንዲሰራላችሁ ማድረግ ቻላችሁ ማለት ነው የዚ አፕሊኬሽን አድቫንቴጅ ማስታወቂያ ያሳያችሁም ዩቲዩብ ላይ ማንኛውንም ቪዲዮ ብትለቁ ብትከፍቱ ምንም አይነት ማስታወቂያ ያሳያችሁም ሌላው ደግሞ ኖርማል ባክግራውንድ ፕሌይ ይሰራል ማለት ነው ይሄ በጣም ደስ የሚለው ፓርቱ ነው ነገር ግን ይሄ አፕሊኬሽን ዲስአድቫንቴጅ ያልኳችሁ ነገር አካውንታችሁ ላይ ሳይን ማድረግ አትችሉም ሳይን አላደረጋችሁም ማለት ደግሞ ቻናሎችን ሰብስክራይብ ማድረግ አትችሉም ማለት ነው ስለዚህ ይሄ ደግሞ ዲስአድቫንቴጅ ነው ማለት ነው ዲስአድቫንቴጅ ቢኖረውም ግን ዲስአድቫንቴጅም አለው ማለት ነው እኔ ግን ያው አድቫንቴጁ ስለበለጠብኝ ባክግራውንድ ፕሌይ በጣም ስለምፈልግ አድቫንቴጁ በልጦልኛል ማለት ነው እናንተም ከተመቻችሁ አፕሊኬሽኑን አውርዳችሁ መጠቀም ትችላላችሁ ማለት ነው አፕሊኬሽኑን ማግኘት የምትፈልጉ ሰዎች ከዚህ ቪዲዮ ዲስክሪፕሽን ስር አስቀምጥላችኋለሁ ማለት ነው ዲስክሪፕሽን ላይ እንደምታዩት አፕሊኬሽኑን ለማውረድ የሚል ሊንክ አለ ያንን ሊንክ ስትነኩ ወደ ቴሌግራም ይወስዳችኋል ማለት ነው ቴሌግራም ላይ በመሄድ በቀላሉ ማውረድ ትችላላችሁ ማለት ነው የዛሬው ቪዲዮ እንዲመስል ነበር ቪዲዮን ከወደዳችሁት ላይክ ማድረግ እንዳትረሱ እንዲሁም ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን እንዳትረሱ እንዲሁም ይሄ ቪዲዮ ከተጠቀማችሁ ለሌሎችም እንዲጠቅም ሼር ማድረጋችሁን እንዳትረሱ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ